متامن هندوية سنمكبار ماسايانو تامان ينت كراسي جمرال كراسي جمرو تامان ينت عدقونا قلبتو لبيت سبنا لهاقر الجت يميابرك تواستوازو يقول لانو ياللفو باتن يالدكمو باتن يراسي علون انقنزب متاكم يمماي فلقو بركات تادقا قسوش اندالو هلو يودك انانسا يموتنا الترسا يميلون عبابال بمتاكم يالدكمو باتن انا يراساتشو يالون النبرت يميتاكمو عندان دقل سبوشم عايتافوم فاليو بقواد راقوتنا يلمات درج بتلاقي مكنيات يودكو ويم يتفون برتوتشن أجنتو بتعمان النت لتتكالات لسرك بوجل سبوج ببيراوي تياتر الدارش يمكننا نا يتعمان النشل مات ستة جوال. ببنك قطراتشو بستات يجبان جنزب بالتجبا منجد ليسوار ينبر النبرت النا بتلي أي منجد ياجنيوتن ينرسو حق يالون جنزب النا قساقس لبال النبرت وتشنا لتتاكلات مسرك باتشون ينقر اللوم. أكونت لا بر جبا. وده سبات متو أربعة سوشيبر. جبا إني دالونا أوك من تترى تركيت ديت جبا بيجي. أنتن نساي. مالتهم يعني بس رابزو سو سلام ياس جبا أكونت لا مالتهم. نا بزاه ساعات جبا سلك سينو سلك ترى ولا لي بس ترى ناس جبا ونيا برين بلوم ملا سلين يا زاي سمون بانك يجي تيجك أقرب ثول لا لون كجبا وهلا بانك يجي رمو هلا ملاس أنت سلاچو يا أنت فكرين أنت نجم يوسنو يا أنت ما ملاسات شل مالين بانك يا زا ما يني علونا من يسرع لين يعني يسرع ورين يارلهم بعمل فورموسر وأنا أنا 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 ከዛ ነካና ካሳረገው ኮምፒውተር መሆኑን አየውኝ ከዛ አየውኝና ከየት አመጣ አልሰለ ገዝቼ ከራሴ ነው አለ መታቃን ስጠኝ ስለው አባል ነኝ አለ የምን አባል ስለው የመከላከያ ነኝ መከላከያ መታወቂያ የለው መታወቂያ አመጣ አልኩት መታወቂያ የለው እሺ ደረሰኝ አመጣ ደረሰኝ የለው ከዛ ቀጥታ እሷ ጓደኛዬ ጉሩ አብረን ምን ሰራ ልጅ አለች እሷን ጠራዋተኝና አብረን ለፖሊስ ከነቃው አስረከም ሞባይል ላይ ሰጣውት ከራይድ ሴድ ራይድ ውስጥ አግኝ እኔ የላዳ አሽከርካሪ ነኝ በላዳ ውስጥ ሞባይል እና የተለያዩ መዳኒቶችን አግኝቼ ለፖሊስ አስረክቤያለሁ የባሊው በጓድራጎትና ልማት ድርጅት መስራችና ዋና ስራ አስኪያጅ ወጣት ያሬድ ተስፋዬ ከዝግጅት ክፍላችን ጋር በነበረው ቆይታ በተለያየ ምክንያት ወድቀው የተገኙ ንብረቶችን ለጸጥታ አካላት ያስረከቡ ግለሰቦችን መረጃ ከአዲስ አበባ ፖሊስ በማሰባሰብ የታማኝነት ሽልማት እንደተሰጣቸው ይናገራል በዋናነት ከአዲስ አበባ ፖሊስ ኮሚሽን ይህን መረጃ በደብዳቤ ጠይቀን በድርጅታችን ማህተብ ያለበት ደብዳቤ ለዋና ኮሚሽነር አስገብተን ኮሚሽነሩ ወደ ወንጀል ምርመራ ክፍል መርቶት በ11ዱም ክፍለ ከተማ ደብዳቤዎቹ ተበተነው ሁሉም መረጃው እንዲሰጡ ተደርጎ ከዛን ያገኘ ነው ፖሊስ ኮሚሽኑ በተለያየ ሁኔታ ጊዜ የወደቀ ንብረት አግኝቶ የሚመልሱ ሰዎችን በእለት ሁኔታው ላይ ይመዘግባል ያንን መረጃ ተቀብለን ነው እንግዲህ አሁን አፕሪሼት እያደረገን አዋርድ እየሰጠን ያለ ነው ማለት ነው በሀገራችን ለሙስና መስፋፋት አንዱ ምክንያት የስነ ምግባር ጉድለት ነው በመሆኑም የታማኝነት እሴትን በማጎልበት ትውልዱ ከነዚህ መልካም ሰዎች እንዲማርና መልካም ስነ ምግባርን የተላበሰ ዜጋ ለመፍጠር ያለመ መርሃ ግብር መሆኑም ወጣት ያሬድ ተስፋዬ ይናገራል ባለማችን ላይ ብሎም በሀገራችን ላይ ከፍተኛ የሆነ ሙስና እየተበራከተ ስለመጣ የሙስናውን መንስኤ በመናጠራበት ጊዜ በመንጠይቅበት ወይም በመንፈትሽበት ጊዜ ምንድን ነው ሁለት ነገሮችን ማንሳት ይችላል የመጀመሪያው የስነ ምግባር ጉለት የመጀመሪያውን ድርሻ ሲወስድ ሁለተኛው ደግሞ የኢኮኖሚክ ችግር ነው ግን እንደዚሁ ሚዛን ላይ በእናስቀምጣው የስነ ምግባር ጉለቱ ይሰፋል ማለት ነው በዚህ ስነ ምግባር ጉለት ደግሞ ታማኝነት አንዱ ይካተታልና ይህንን የታማኝነት እሴት በማበረታታት ሌሎች ሰዎችን ወደፊት አውጥተን አንድም እነዚህ ሰዎች ነገ ይህን ባሪያቸው እንዲደግሙት
ሁለትም ደግሞ ሌሎች ደግሞ ከነሱ እንዲማሩ በማሰብ የተደረገ ፕሮግራም ነው። እንግዲህ ፕሮግራሙ ላይ እንዳያችሁት ከ700,000 ብር አንስቶ እስከ 2000 ብር 1000 ብር አግኝቶ የመለሱ ሰዎች አሉና እነዚህን እንዳሪ አርጎ ወጣቱ ትውልዱ ማየት አለበት። በአደባባይ ላይ እነዚህን ሰዎች ማመስገን አለብን ብለን የሰራነው ፕሮጀክት ነው። ታማኝ ሰዎች በበዙ ቁጥር ለወንጀል መከላከል ስራው የጎላ አስተዋጽኦ እንደሚያበረክት የአዲስ አበባ ፖሊስ የህዝብ ግንኙነት ኃላፊ ምክትል ኮማንደር ማርቆስ ታደሰ ይገልጻሉ። ታማኝነት እንግዲህ ሁላችሁም እንደምታውቁት ከራስ ነው የሚጀምረው። ከዛ ከራስ ይጀምርና ወደ ማህበረሰቡ ይገባል። ከዛ ለሀገር የሚጠቅም ይሆናል። ከሀገርም ከህዝብም ባሻገር ደግሞ ፈጣሪንም ደስ የሚያሰኝ ነው። ስለዚህ በምድርም በሰማይም ጥሩ ነገር ነው ታማኝነት። ወደኛ ተቋም ደግሞ ስንመጣ ለስራችን እጅግ በጣም ስራችንን የሚያሳልጥልን ነው የሚሆነው። ታማኞች በበዙ ቁጥር የፖሊስ ድካም እየቀነሰ ይመጣል። በቀጥታ ከወንጀል መከላከል ስራችን ጋር ግንኙነት ያለው ጉዳይ ነው ማለት ነው። ስለዚህ እነዚህ ሰዎች እንዲፈሩልን፣ በጣም በርካታ እንዲሆኑልን፣ ሚሊዮን እንዲሆኑ እንፈልጋለን። ይሄ ሲባል ምን ማለት ነው? በጣም በርካታ ሰዎች በኖሩ ቁጥር ያለን ማህበራዊ መስተጋብርም በጣም የተሳለጠ ነው የሚሆነው። በነገራችን ላይ እንደዚህ ያሉ ሰዎችን በተቻለ አቅም ወደ ተቋማችን ሲመጡ በጣም እናመሰግናቸዋለን። ሌላ የምናደርገው ነገር የለም። ያው በእጃችን ባለው ነገር ለምሳሌ ሚዲያ አለን እና ኢንተርቪው አድርገን በሚዲያችን ለህብረተሰቡ አርአያነታቸውን እንገልጻለን። በታማኝነት ሽልማት መርሃ ግብሩ ላይ በክብር እንግድነት የተገኙት አርቲስት አልጋነሽ ታሪኩ እንደተናገሩት ከሁሉም በላይ መታመን ለሀገር እድገት ትልቅ አስተዋጽኦ ያበረክታል ብለዋል። መታመን ለሀገር፣ መታመን ለራስ፣ መታመን ለምንም ነገር፣ መታመን ትልቅ ነገር ነው። በእውነት እንዴ መታመንንና እኮ ጥሩ ነገር መስራት እግዚአብሔር ይወደዋል እና በጣም ነው ደስ ያለኝ በሚኒስተሮች ላይ ይህንን በወጣቶች ላይ ይህን በማየት አሁን ከዚህ ነገር ግን ትውልዱ ተተኪ ትውልዱ ወጣቱ ምን ይማራል? ይህ ትልቅ ትምህርት ነው። ለእኔ ለራሴ ትልቅ ትምህርት ነው ያገኘሁበት እና ትልቅ ነገር ነው መታመን። በመታመን ደግሞ መሸለም፣ ሸላሚዎች ደግሞ ወጣቶች በመሆናቸው ከሚገባው በላይ ደስ ብሎኛል። ዜጎች በሚሰሩት ማንኛውም የስራ መስክ መልካም ስነ ምግባርን በመላበስና በታማኝነት የሚያገለግል ትውልድን ለመፍጠር እንደነዚህ አይነት ሽልማቶች ጠቀሜታቸው እየጎላ ነው። መሰል መድረኮችን ማዘጋጀት ሊበረታታ የሚገባው ተግባር መሆኑን በፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የስልጠና ጥራትና ተገቢነት ክትትል ዴስክ ኃላፊ አቶ የኋላሸት ደሳለኝ ይናገራሉ። ከ12ቱ የስነ ምግባር እሴቶች መካከል አንዱ ታማኝነት ነው። ዜጎች ወይም ሰራተኞች፣ የመንግስት የስራ ኃላፊዎች ታማኞች እንዲሆኑ ይጠበቃል። በሚሰሩት ስራ፣ በሚወስኑት ውሳኔ ለሀገር፣ ለህዝብ፣ ለህገ መንግስት ታማኞች እንዲሆኑ ይጠበቃል እና ይህን ደግሞ ከዚህ ከታች ጀምሮ እንዲህ አይነት ኢቬንቶችን ማከናወን ታማኝነትን በተግባር በንግግር በቃል ብቻ ሳይሆን እነዚህ ሊሸለሙ የመጡ ሰዎች በዚህ በቫሊዩ በጎ አድራጎት ድርጅት ሊሸለሙ የመጡ ሰዎች የታማኝነት የሚባለውን ከቃል ባለፈ በተግባር ያሳዩ ሰዎች ናቸው እና ይሄ ነው የሚፈለገው። ብዙ ቦታዎች እንደሚታወቀው የስነ ምግባር ቫሊዎች ይለጠፋሉ። ከመለጠፍ ባሻገር ሆነው እንዲገኙ ነው የሚፈለገው። ስለዚህ ታማኝ መሆን ከወንጀል ይጠብቃል። ታማኝ መሆን የህሊና ነጻነትን ይሰጣል። ታማኝ መሆን ለሀገር ለትውልድ ረፍት ነው፣ የሰላም ምክንያት ነው እና ይህንን ቫሊዩ በጣም ኢንከሬጅ የምናደርገው ነው። እኔም በዚህ በመገኘቴ በጣም ደስ ብሎኛል። ያልተለፋበትን ያልተደከመበትንና የራስ ሀቅ ያልሆነን ንብረት መውሰድ ተገቢ አለመሆኑን ሁሉም ሊገነዘበው የሚገባው ጉዳይ መሆኑም ተገልጿል። የሰው ደግሞ ቢመጣም አጥፊ እንጂ ምንም ነገር የሚያደርገው ነገር የለም። በዛን ሰዓት እኮ እኔና ፈጣሪ ብቻ እቃው ጋር ያለ ነው። እሱ መዳበሪያ እስከሚያመጣ ወደ 200 ሜትር ልቋል። እጄ ሊያመልጥ ይችላል፣ ግን ምንም አያደርግልኝም። እኔ ሻዬ ናት የምታዋጣኝ። ሻዬ ሽጬ በማድርበት ነው የሚያዋጣኝ እና ምንም ነገር የሰው ገንዘብ የሰው ነው። ምንም ነገር የሚያደርገው ነገር የለም። ቢመልሱ ቢያገኙ ሁሉም እንደዚህ ቢሆን ጥሩ ነው እላለሁ። የሰው የራስ ያልሆነ ነገር አይጠቅም፣ ጥቅምም የለውም። የራስ ነገር ሮጠ ላብ አውጥተ እንትን የምትለው እግዚአብሔር ከባረከ ትንሽም የሰው ደግሞ ጥሩ አይደለም። ሌሎች አባላትና ሌሎች ወጣቶች ከኔ መማር ያለባቸው ትልቁ ነገር ቢኖር ሁሉ ነገር የራስ እንዳልሆነ ሊገባቸው ይገባል። ሰው ህይወትም ጸጋም ጥሩ ነገርም ሊኖረው ይችላል። ያ ሁሉ ነገር የተሰጠው እንዲገለገልበት ነው። ሁሉ ነገር የራስ አይደለም። በመሰረቱ የራስ የሆነን ነገር ብቻ ነው መጠቀም፣ የተሰጠንን ነገር ብቻ ነው። ከሰው የመጣ ነገር አላግባብ የተጠቀምንበት ነገር ነገ ሊጥልንና
መጨረሻችንም ላሳምሮ ስለሚችል የራስ የሆነ ነገር ብቻ እንድንጠቀምላለ መስሪያ ቤት ላይ ቢሆን መታመንን አስተማሪ ቢሆን መታመንን ወታደር ቢሆን መታመንን ወጣቱ እኮ ነው አሁን ታማኝ ሆኖ የገንዘብም ይሁን ምንም ይሁን ያገኙትን ቃል በመስጠታቸው ትልቅ ክብር አገኙና ለትውልዱ ትልቅ ትምህርት ነው የሰጡት ቀላል ነገር አይደለም እኛ ምናልባት አሁን እንዲስናየው ቀላል ሊመስል ይችላል መታመን እኮ ለሀገር መታመን ለሁሉም ነገር መታመን ነው ታማኝነት ትልቅ ኃይል ነው ከ12ቱ የስነ ምግባር ሴቶች አንዱ ታማኝነት ነው ወጣቶች መልካም ስነ ምግባርን ከሚያበላሹ ስግብግብነት ራስ ወዳድነትና ከሌሎች መጥፎ ድርጊቶች ራሳቸውን በመግታት የታማኝነት እሴትን ማጎልበት እንደሚገባቸው መልእክት ተላልፏል ቫልዩያችን በጣም የወደቀበት ግለኝነት ስግብግብነት የበዛበት ነው እነዚህ ነገሮች ናቸው ወደ ኮራፕሽን የሚወስዱት ወጣቶች ደግሞ በጣም ኢሞሽን የተለቀቀለበት እድሜ ነው ለውሳኔ ፈጣን የሆነ እድሜ ነው ስለዚህ ወጣቶች ራሳቸውን በስነ ምግባር መክታት አለባቸው የስነ ምግባር ትልቁ ቫልዩ ማመዛዘንን መስጠት ነው ለዚህ ነው እናስተምረው ስለዚህ ትክክለኛ የትኛው ነው መጥፎ የትኛው ነው ብሎ አመዛዝኖ የተሻለ ውሳኔ የመወሰን ጉዳይ ነው የኤቲክስ ጉዳይ ስለዚህ አንያ ወጣት ሰፊ ነው ወጣቶች ብዙ ናቸው ወጣቶች በሐላፊነት ላይ አሉ ወጣቶች በትምህርት ቤት ውስጥ አሉ ወጣቶች በንግድ ውስጥ አሉ ወጣቶች በተለያየ ኤሪያ ውስጥ አሉ እንደገና ቁጥራቸውም በጣም ብዙ ነው እነዚህ ሁሉ ታማኝ ቢሆኑ አገራችን በጣም ትልቅ ደረጃ ላይ ትደርሳለች ስለዚህ ከነዚህ ሰዎች ወጣቱ በጣም ብዙ ሊማር ይገባዋል ማለት ነው ችግሮች ላይ ፎከስ ከማድረግ ይልቅ የመፍትሄ አካል መሆን እንግዲህ ሁላችንም እንደምናውቀው ሙስና አገራችንንም ዓለማችንንም እየጎዳ ያለ ችግር ነው አይደለ ሶ ሁላችንም የችግሩ አካል ነን የችግሩ አካል እስከሆነን ድረስ ደግሞ የመፍትሄም አካል ነን ብለን ማሰብ አለብን ብለን እናምናለን እኛ እንዴት አርገን የመፍትሄ አካል እንሁን ቢል ወጣቱ ከስልቹነት ወደ ትጋት መጥቶ ስራ ወዳድነት ባህል እንዲያበረከት ከዚህ በተጨማሪ ደግሞ መልካም ስነ ምግባር የታነጸ ትውልድ እንዲሆን አምራሽ ትውልድ አገሩን የሚወድ ትውልድ እንዲፈራ የበኩላችንን አስተዋጽኦ እናደርጋለን ወጣቶችም በዚህ ኤሪያ ላይ ከኛ ጋር እንዲሰሩ እንፈልጋለን እውነት ለመናገር ይሄ ነገር ዝም ብለን ስናስበው ቀላል ነገር የሚያስፈግግ ሊመስል ይችላል ግን ትልቅ ጋፕ ጥሪ ያሳያል የትውልድ ጋፕ ስብራት አለ ማለት ነው ትልቅ ስብራት አለ ይሄ ስብራት ዝም ካልን የነገዋን ኢትዮጵያ ማን ሊረከባት ነው እንደዚህ አይነት ፕሮግራሞች እጅግ በጣም አስፈላጊዎች ናቸው እንደዚህ አይነት ፕሮግራሞች በብዙ ቦታዎች ላይ በሚኖሩ ሰዓት ላይ በተቻለ አቅም የተወሰኑ ሰዎችን እናፈራለን የሚል እምነት አለን ስለዚህ በዚህ አጋጣሚ ይሄን ፕሮግራም ያዘጋጁ ሰዎችን በእጅጉ በአዲስ አበባ ፖሊስ ኮሚሽን ስም ለመሰግናቸው